ሰላም ሰላም ውድ የልጅ ዓለም ሚዲያ ተከታታዮች፣ ይህ ልጅ ዓለም ሚዲያ ነው። ዛሬም ማሳያችሁ እንደ የሰመር ታይም ሳጋ ተመሳሳይ ጌም ነው። እሺ ወደ ጌሙ ከመግባቴ በፊት ወይም ወደ ቪዲዮ ከማሳየቴ በፊት የኔን የዩቲዩብ ቻናል ሰብስክራይብ፣ ላይክ ማድረጋችሁን እንዳትረሱ። ይህ ነው የኔ የዩቲዩብ ቻናሌ። ገና የሚጀመር እየተነሳሳ ያለ ቻናል ነው። ትወዱታላችሁ። አሁን ለጊዜው 2 ቪዲዮ ነው የለቀኩት። ወደፊት ብዙ አስተማሪ ቪዲዮ ነው የምንለቀው። እሺ አሁን ወደ ቪዲዮ ይገባለሁ። ይህ ጌም የሚገኘው የኔ የቴሌግራም ቻናል ነው። የቴሌግራም ቻናሌ ዲስክሪፕሽን ላይ አስቀምጥላችኋለሁ። በመጀመሪያ አሁን ወደ ቪዲዮ እንገባለን። እሺ አሁን አውርጄዋለሁ። ኤክስትራክት እየተደረገ ነው። ኤክስትራክት እየተደረገ ነው። ሊያልቅ ነው። አልቋል። አሁን ኦሬዲ ጨርሰናል። በቃ አሁን ወደ ጌሙ እንሄዳለን። ጌሙን ኢንስታል እናደርግና እንዴት እንደሆነ ጨዋታውን እናሳያለን። እሺ ያው ጌሙ ከፍቷል። በጣም ደስ የሚል ጌም ነው። በጣም ተወዳጅ እየከፈተ ነው። አሁንም ላስታውሳችሁ ተመልካቾቻችን ኤክስትራ ሰብስክራይብ ማድረግ እንዳትረሱ። በየከተማው ትንሽ ሊቆይባችሁ ይችላል፣ ግን በትዕግስት መጠበቅ ነው። ምርጥ ነው። ኦሬዲ አሁን ከፍቷል።
አሁን ወደ ጨዋታችን እንሄዳለን። ያው እንደምታዩት ጥራት አለው። ውድ የልጅ ዓለም ሚዲያ ተከታታዮች በቀጣይ ደግሞ ስለ ጌታ ሳን አንድሪያስ እናቀርብላችኋለን።